ሰላም ጤናስልን ወደ ጃኖቆማንት ሚዲያ ተከታታዮቻችን እንደምንቆያችው ይህ ማንት ሚዲያ የልዩ ዝግጅት መርሀ ግብራችን ነው በዛሬው የልዩ ዝግጅት መርሃ ግብራችን ስለ ደመራ በዓል የተመለከተ አጭር ዝግጅት እናቀርብላቸዋለን እስከ ፍጻሜ አብራችን ቆዩ እንግዲህ ሁላችንም እንደምናውቀው በኢትዮጵያ ውስጥ ብቻ የሚገኝ የደመራ በዓል የሚባል ወይንም አሁን ደግሞ በክርስትናው ከመስቀል በዓል ጋር የተያዘ በዓል ይከበራል መስከረም 17 ይከበራል ሞሮ ካላንደር የሚዘጋው መስከረም 17 ነው ግን በ16 የሚያከብረሉ በ17 ያከብረሉ ስለዚህ የደመራ በዓል ከየት መጣ አገር በቀል ነው ወይስ እንደተባለው ከመካከለኛው ምስራቅ በመጣ ሀሳብ መሰረት ተደርጎ ኢትዮጵያ ውስጥ የተፈጠረ ነው የሚለውን ነገር ለማሳየት እንሞክራለን ምንድን ነው ወደ ኋላ ስናመጣው ምን መሰረት አለው የሚለውን ነገር ማየት እንችላለን ደመራ ማለት በራሱ ምንድን ነው ምን ማለት ነው በምን ቋንቋ ነው ራሱ ቋንቋው ምንድን ነው የሚለውንም ነገር እናነሳለን እንግዲህ ሰፋ ያለ ነገር ማቅረብ ባንችልም ጠር አድርገን በአለም ስለሆነ አጠራጠር ያሉ ነገሮችን አስተን እንቋጫዋለን እንግዲህ ኢትዮጵያ ውስጥ በጣም በተለይ ኢትዮጵያ ኦርቶዶክስ ቤተ ቤተክርስቲያን ውስጥ ከሌሎች አሀት አብያተ ክርስቲያናት ከሚባሉ የእምነቱ ተከታዮች ወይም የእምነቱ ተቋማት ውስጥ የተለየች የሚያደርጓት ብዙ ነገሮች አሉ አንደኛው የደመራ በዓል ነው መስከረም 17 የሚከበረው የደመራ በዓል ወይንም የመስቀል በዓል የሚባለው ማለት ነው ይሄ ለምንድን ነው ዩኒክ ያደረገው ለምንድ ነው ህንድ ለምን የለውም ሶሪያ ለምን የላትም ግብፅ ኮፕቲክ ለምን የላቸውም አርመን ለምን የላቸውም የሚሉትን ነገሮች ልናነሳ እንችላለን ወይም ደግሞ ሌላ ኦርቶዶክስ የሚባለው እንደ ግሪክ ራሻ ሌሎችም ሀገራት ለምን እንደዛ የላቸውም የሚል ጥያቄ ልናነሳ እንችላለን ዋ ኢትዮጵያ ውስጥ ብቻ የሚል ነገር ጥያቄ ማለት ነው ስለዚህ ያ የሚሆነው ምንድን ነው ኢትዮጵያ ውስጥ ለየት ያለ የሚያደርገው ለዚህ ሁሉ መሰረት የሆነ ከኋላ ያለ ነገር አለ ማለት ነው እንደምታውቁት የደመራ በዓል በተለይ የመስቀል በዓል በተለያዩ ቋንቋ የራሱ ስያሜ ተሰጥቶት በተለያየ ጊዜ ይከበራል ኢትዮጵያ ውስጥ ደቡብ ኢትዮጵያ ብትሄዱ በአብዛኛው ብዙ ህዝቦች ያከብሩታል በራሳቸው እውቀት በራሳቸው ባህል በራሳቸው ቋንቋ ያከብሩታል ሀዲያዎች የራሳቸው አላ ወላይታዎች የራሳቸው አላቸው ጉራጌዎችም የሚያከብሩት በዓል አላቸው እንዲያም በጉራጌ መስቀል በዓል ከፍተኛ ነው ይባላል ታሪካዊ አመጣጡ ጉራጌ ውስጥ በምንድን ነው ከዚህ ከክርስትና ጋር የተያዘ ነው ወይስ ከራሳቸው ከቀደመ ባህላቸው የመጣ ነው የሚለው ነገር ባላቅም ማለት ነው ከዛ በተጨማሪ እንግዲህ የደመራ በዓል ከፍተኛ ክብር የሚሰጠው በቅማንቶች መካከል እንደሆነ በቅማንቶች እንደሆነ የቆዩ ታሪኮችን እናያለን የቅማንት ህዝብ ራሱ በባህሉ በወጉ በቱፊቱ ለልጆቹ ሲያስተምር በመጣው ነገር ይህንን እንረዳለን ማለት ነው ደመራ ማለት ምንድን ነው አሁን መጽሐፍትን ለማየት ሞከርኩኝ አማረኛ ነው ግዝ ነው ቅማንተኛ ነው ወይስ ሌላ ቋንቋ የሚለው እንግዲህ የዚህ የደመራ በዓል እንትኑ ደመራ የሚለው ስያሜው በኋላ መስቀል የሚለው በኋላ የመጣ ነው ከደመራ በዓል ላይ የተጨመረ ነው እሱም በኋላ ለማንሳት ሞክራለሁ ደመራ የሚለው ቃል ግን መነሻው ደመር የሚል የቅማንተኛ ስሮ ግስ ነው ማለት ነው ደመሩ ደመር ደመረው ዋስ ዋሰው ጃኽ ጃኸው እያል እንትን እንደምንለው ማለት ነው ደመረ ለማለት ይሄ ስሮ ቀልም ነው ደመር ስሮ ቃል ነው በቃሉ ዝም ብሎ ደመር ካልክ ደምር ሊሆን ይችላል ትእዛዝ ሊሆን ይችላል ደመረ ስጨምርበት ግን ደመረ ደመርኩ ይሆናል ማለት ነው አሚን ደመረንታ ደማሪ ደመራ ደመራ የሚደምር ማለት ነው አንድ የሚያደርግ የሚያሰባስብ የሚያጻምር ማለት ነው ደመራማ በቅማንተኛ እንደዛ ማለት ከዛም ከዚህ ማምጥቶ የሚደምር የሚያቀላ አንድ የሚያደርግ ማለት ነው ደመረ እንግዲህ አሁን ባልኳቸው ደመረው ደመራ የሚለው ከቅማንተኛው ደመር ከሚለው ስራው ግስ የመጣ ነው ከዚህ ጋር የተያዘ በቅማንቶች ምድር ደመር የሚባል ራሱን የቻለ ራሱን የቻለ ደመር ራሱ ድምር ማለት ነው በራሱ ናውን ሲሆን ደመር ድምር ነው ግስም ይሆናል ልክ አሰብ ማለት በቅማንተኛ ሀሳብ ማለት ነው ግን አሰብ ግስም ይሆናል አሰበ ማለት ነው አሰበው ካረከው አሰበ ማለት ነው ልክ እንደዛ ሁሉ ደመር መደመር ወይም ድምር ድምር ድመራ መደመር እንደ ማለት ነው ደመር ማለት የሆነ ድምር ኮንሴፕቱ ድምር የሚለው ነገር ይመጣል ናውን ይሆናል ግስም ይሆናል ማለት ነው በዚህ ምክንያት ደመር የሚባል የቅማንት ሰው ሲሞት ለቅሶ በቦታ እርቀት ምክንያት በተለያዩ ምክንያቶች ልቅሶ ያልደረሰ ሰው ዘመድ ልቅሶ መድረስ አለበት የቅርብ ዘመድ አብሮ የሚኖር ሰው ግዴታ ልቅሶ መድረስ አለበት ልቅሶ ለመድረስ በወቅቱ በቀብሩ ያልደረሰ ሰው ምንድነው ነው ከሌላ ሩቅ አገር ከሆነ መድረስ ስለማይችል ባለበት ቦታ ደመር ይቀጠራል ወይም ቤተሰቦቹ ራሱ ሁሉም ሰው ተሰባስበ እንዲመጣ ደመር ይቀጠራል ክረምት ሆኖ ሰውየው የሞተው ክረምት ከሆነ በአካባቢ ያለ ሰው ብቻ ነው የሚቀብረው ወንዝ ተሻግሮ መጥቶ የሚቀብረው ሰው ስለለለ እንደገና በጋው ሲወጣ ተጠብቆ ደመር ይደመራል ደመር ማለት የቀጠሮ ለቅሶ ማለት ነው ደምር አጎበር ይሰራል የሰውየው ምስል በሆነ እንስራ ላይ ቅል ተደርጎበት ባርኔጣ ተደርጎ ከአባ ለብሶ ይቀመጣል አልጋ ላይ እዚህን ሰዎች ይመጣሉ ተሰብስበው ለቅሶ ይለቀሳል ማለት ነው ለሆነ ለተወሰነ ጊዜ ይለቀሳል በሬ ሊሆን ይችላል ወይ ሌላ ነገር ጾም ከሆነ ደግሞ ራጥሬ ሊሆን ይችላል አይዘር ደግሞ ሌላ የጾም ምግብ ልትበላ ትችላለህ። እንዲሁ ደግሞ በሬ የሚታረድበት ወይም ሌላ እንስሳት የሚታረድበት ከሆነ ሊታረዳል በልቶ ጠጥቶ ሰው ሀዘኑን አዝኖ መጨረሻ ላይ ተጽናንቶ ይሄዳል ማለት ነው ያ የቀጠሮ ለቅሶ በአንድ ላይ የተበታትኖ ለቅሶ ያልደረሰው ሁሉን ሰው በአንድ ላይ ማምጣት ደመር ይባላል ድምር በአንድ ላይ መጥቶ የሚደመር ድምር ማለት ነው ድምር ማለት ነው ስለዚህ እንደዛ ማለት ያ ኮንሴፕት አለ ደመር የሚለው ቃል አማራ ውስጥ አታገኙትም ቅማንት ያለበት ቦታ ነው የምታገኙት ደመር የቀጠሮ ለቅሶ ዜን ከቅማንትነት በቅርብ ጊዜ የተቀየሩ ለምሳሌ በተወሰኑ ቦታ በቅማንት አካባቢ የሚኖሩ በሰሜን አካባቢ የደመር ለቅሶ ሊኖር ይችላል ሌላ ቦታ ግን ብዙ አናገኝም ግን ቅማንት የነበሩ ህዝቦች አብዛኛውን ባህላቸውን የዘውት መጥተው አሁንም የሚጠቀሙበት ስለሚኖሩ የቀጠሮ ለቅሶ ደመር የሚለው ቅማንተኛ ነው የምናገኘው በግዝ ደመር የሚባል አናገኝም በአማርኛ ደመር የሚባል አናገኝም ምንም እንትን ቅማንተኛ ስለሆነ ማለት ነው ስለዚህ ደመር የሚለው ቅማንተኛ ነው ደመራ ማለት የሚደምር የተበተነውን የሚሰበስብ የሚያገናኝ ማለት ነው በቅማንቶች ጥቅምት 17 ነው ደመራ የሚከበረው ጥቅምት 17 የሚከበርበት ምንድ ነው ውሃ ይጎላል ክረምት ያልፋል በቤተ ክርስቲያን አስተምሮ ራሱ ክረምት የሚያልቀው መስከረም 26 ነው መስከረም 26 ነው ክረምት አልቆ መከር መህር ወይ የአዝመራ ምናምን የሚባለው የበጋው ፓርቲ የሆነው አንዱ ወቅት የሚመጣው በዛ ጊዜ ነው ልክ እንደዛ ነው ቁማንቶች በጥቅምት 17 ደመራ ደምረው ነው የእንትን የሚሉት የሚገናኙት ማለት ነው ከተለያየ ቦታ ያለ ሰው በያለበት ሆኖ ክረምት ማለት ሌሊት በአስራ ስድስት ሌሊት ዶሮ ሲጮህ ነው የሚባለው ማለት ዘጠ ሰዓት ማለት ነው ከሌሊቱ በዛ ደመራ ይለኮሳል ከፍ ያለ ቦታ ሆኖ ሁሉም ሰው ስለሚለኩስ አገሩ በሙሉ ሰዓት ይሆናል ማለት ነው በየቀበሌው በየመንደሩ እና ወቶ ሰው ያያል ነከሌ ዘንድሮ ደመራ አለኩሷል ነዚህ ለኩሷል አለኩሷል ያለኮሰ ካለ ምንድን ነው ችግሩ ተብሎ ሰው ሂዶ እንዲያቸው ይደረጋል ማለት ችግር ተፈጥሯል ማለት ነው በክረምት ተብሎ ማለት ነው ስለዚህ ይሄ ሁሉ ሰው መኖሩን የሚታይበት አንድ መሆኑን አለው የሚልበት ስለሆነ ደመራ ይባላል ማለት ነው በስራ ተጠምደው ክረምቱን በዝናብ ሲሰቃዩ የነበሩ በአንድ ከባቢ ያለው ቤተሰቦች ተሰባስበው በአል የሚያከብሩበት አንድ የሚሆኑበት ስለሆነ ደመራ ይባላል ማለት ነው ደመራ የሚደምር አንድ የሚያረግ የሚያገናኝ ማለት ነው በቅማንቶች ነው እንግዲህ በአማርኛ ለማየት ሞክር ያለው በአማርኛ ደመራ የሚባል የለም አማርኛ አይደለም ግን ደመራ የደመራ በዓል ብለው ይጠሩታል አማርኛ ተናጋሪዎችም ይሄ ተለመደ ነው ከቅማንት የተወሰደ ግን አማርኛ ይመስላል እንጂ አማርኛ አይደለም ስሮ ቃል የለው ደመራ የሚባል ደመረ ብሎ አማርኛ ይናገራል ደመረ የሚደምር ነው የሚለው እንጂ ደማሪ ነው የሚለው እንጂ ደመራ የሚል ነገር የሚል ቃል ሊወጣለት አይችልም አምን ግዙ አለቃ ኪዳነ ወልድ ክፍል መጽሐፍ ለማየት ሞክር ያለው ገጽ 353 የሆነ የሚለው ደመራ ብሎ በአል ይለዋል ግን ቃል በቃል አማርኛ ነው ነው የሚለው በቅንፍ አማርኛ ነው ይለዋል አማርኛ ነው ነው የሚለው እንጂ ግዝ ነው አይልም ደመራ የሚለው ምክንያቱም ደመራ ሚል ምናልባት ደመራ ሚንስ በደመራት ደመራት የሚል ትርጉም ሊሰጥ ይችላል በግዝ ደመራ ሚን ደመራት ለማለት ነው ግን እሱ ሊሆን አይችልም ማነት ደመራት ምንም ሴንስ አይሰጠሙ ከበአሉ ጋር የሚገናኝም አይሆንም ሚኒንግ ይኖረዋል ደመራ ማለት በእንትም ደመራ ስንል ደመራት ማለት ሊሆን ይችላል በሴት አንቀጽ ተደመረች ደመራ ደመራት ለማለት ነው የሚሆነው ሌላው አብረው ሊሄድ የሚችል ነገር የለውም ኪዳነ ወልድ ክፍሌ እንደተናገሩት በገጽ 353 አማርኛ ነው አማርኛ ነው ነው የሚለው ግን አማርኛ እንዳለሆነ ቅድም ነግራቸዋል አማርኛ አይደለም የአማርኛ ምንም እንትን የለው መነሻ የለውም አማርኛ አይደለም ማለት ነው ይህንን ልንረዳው ይገባናል ለምንድ ነው የመስቀል በዓል የተደረገው የሚለው በኋላ እናየዋለን ግን መስቀል በዓል የመጣ በኋላ ነው ቅርብ ጊዜ ነው የመስቀል በዓል የመጣው በአፄ ገብረ መስቀል ወፄ ዘራያቆ ከሁለቱ አንዱ ነው ያመጡት ይሄ በዓል ማለት መስቀሉን ከግብፅ አምጥተናል ካሉ በኋላ የደመራ በዓል እንዲከበር ተብሎ መስከረም 17 ተወሰነ የሚል ታሪክ አለ እሱን እናየዋለን እንግዲህ በኋላ አሁን ምንድነው የቅማንት ደመራ ምን ይመስላል መቼና እንዴት ይከበራል የሚለው ነው ቅድም እንደጠቀስኩላቸው የቅማንት ባል ጥቅምት 17 ነው የሚከበረው ደመራ ጥቅምት 17 በአሉ ነው ጥቅምት 16 ማታ ነው የሚጀምረው የበዓሉ ስነስርዓት ጥቅምት 16 መሽት ከቢ 10 ሰዓት ገደማ የደመራው ቤተሰቦች አንድ ደመራ እንግዲህ በየአካባቢ ስለሆነ የደመራው አብረው ደመራ የሚለኩሱ ሰዎች ትልልቅ ሰዎች አባቶች ናቸው ብዙ ጊዜ በአንድ ላይ ይሰባሰባሉ በአንድ ላይ ይሰባሰቡና ደመራውን ይደምራሉ ማለት ነው ደረቅ እንጨት ያመጣሉ አልቄ የሚባል አረግ አለ አልቄ የሚባል በጣም እሳት በልቶ ትቶሎ ማይቆረጥ ማለት ነው ኃላፊነት የተሰጠው ሰው አልቄ አረጉን ይዘው ይመጣል በእሱ ነው የሚታሰረው እንጨቶች ይቆማሉ ጉድጓድ ይቆፈራል ጉድጓድ በነገራችን ላይ የሚቆፈረው ማንም ሰው አይደለም ጉድጓድ የሚቆፍረው ሚስት አገብቶ ያልፈታ ሰው ነው በአንድ ሚስት የጠና ሰው ነው የሚቆፍረው ጉድጓዱን እንትኑ እንደዛ ነው ምክንያቱም ለሌላ መጥፎ እድል መጥፎ ታሪክ ስለሆነ ማለት ነው እንደዛ ሚስታ ግብቶ የፈታ ሰው በፍጹም አይቆፍርም መጥፎ እድል ነው ደመራ ብርሃን ነው ደመራ አዲስ ተስፋ ነው አዲስ ተስፋን ደግሞ ስርዓት ያለው ሰው ነው ማድረግ ያለበት ተብሎ ስለሚታመን ጉድጓድ የሚቆፍረው በመጀመሪያ ሚስቱ የጸና ሰው ነው ማለት ነው እና በ16 ከቆፈሩ በኋላ የሚጠጣ የሚበላ ነገር ይኖራል በተለይ የሚጠጣ ነገር ይኖራል ቆጭ ብለው ደመራውን ከሰሩ ልክ ከጨረሱ በኋላ ይዞሩታል አንቲ ክሎክዋይዝ በሰዓት በሚዞረው በተቃራኒ ይዞራሉ ልክ ቤተክርስቲያን እንደሚዞረው ማለት ነው ይዞራሉ ከፊት የሚመራው ሰውዬ ትልቅ ሰው ነው የሚመራው ዋሮን እንግራሚያን እንግሮነ ይላል ከኋላ ያሉትም ይከትላሉ ማለት እሱን እያሉ ሶስት ጊዜ ይዞራሉ ዋሮ ንግራሚያ ንግሮ ያሉ ይዞራሉ ማለት ነው ሶስት ጊዜ እንደዛ አሉ ዘንድሮ እንዳደረሰን የከርሞ ደግሞ እንደዚሁ በሰላም ያደርሰን ማለት ነው በሰላም ያደርሰን ለከርሞ በሰላም ያደርሰን ማለት ነው እንደ ዘንድሮ እንዳሆኑ በሚቀጥለው ዓመትም በሰላም በደና በጤና ያድርሰን ማለት ነው እዚህ የተስፋ ቃል እያሉ ይዞራሉ መጨረሻ ላይ ሌሊት እንዳዘገዩ ተብሎ ተመክሮ ይበተናሉ ማለት ነው እንዳዘገዩ ዶሮ አንድ ጊዜ እንደጨሆን እንድትመጡ አንዘገይም ይባላል ከዛ በኋላ ወደ የቤታቸው ይሄዳሉ ከዛ እንግዲህ ቹቦ ይዘጋጃል እኛ ጋር ሹግ ነው የሚባለው ሹግ ወይም ቹቦ ቹቦ ይዘጋጃል ቹቦ እንግዲህ ከኮሸሽላ እንጨት ሌሎች ቀጫጭን የሚነዱ እንጨቶች ተደርጎ ተለቅመ ስራ ተብሎ ነው በነገራችን ላይ ነሐሴ መጀመሪያ ወደ መጨረሻው ግድማ ሆን ተብሎ ይለቀማል ሹግ በየቦታው እረኞችም ሰበስባሉ እረኛ የደለው ሰው ምናም መሰብሰብ ማይችል ኮሻሽላ በብዛት የሚገኝበት ቦታ ለሹግ የሚሆን እንጨት ያለበት ቦታ ሂደው ሩቅ ቦታ ሄደው ተሸክሞ ለቤተሰብ የሚሆን ይዘው ይመጣሉ አይደለም ለምደ ቤተሰብ ለጎረ ቤት ሁሉ የሚሆን ከዛ በየቤተሰብ ልክ ተንቀሳቅሶ ሹግ ይዞ ሄዶ መለኮስ በሚችል ቤተሰብ ቁጥር ይሰራላታል ኢብን ቢሆን ትንሽ እየተሰርቶ እዛው ይቀመጥላታል ወላጅ ምናምን አቅፎ ይዞ ትደሄድ ይችላል ከበረከቱ እንዲሳተፍ እና አብዛኛውን ጊዜ ወንዶች ናቸው ሚሳተፉት በዚህ ለሊት ተነስቶ ደመራ በሚለኮሰው ግን እድሜያቸው ሰባት ዓመት ስምንት ዓመት የሆኑ ሴቶች ገና ትንንሽ ሴቶች አብረው ከአባታቸው ከቤተሰቡ ጋር ሊሄዱ ይችላሉ ያ ስርዓቱን ጠብቀው እንደ ሴት ልጅ ስርዓቱን ጠብቀው ማለት ነው ሳይቀብጡ ወንዶች የሚያደርጉትን ሳያደረጉ እንደ ሴት ልጅ በትህትና ፓርቲሲፔት እንዲያደረጉ ይደረጋሉ አይገፈው ትልልቅ ሴት ግን ሹግ ይዞ ወይም ቹቦ ይዞ ደመራ አይለኩስም ትዳር ትዳር ያለ ከረኝነት ህይወት ይወጣ ያንን ነገር አያደርገም ወይም ደግሞ ለአቅመ ህዋን የደረሰች ሴት ደመራ ሹ ጊዛ ምናምን አትመጣም። አይዶን ነው ምናልባት እድሜያቸው በጣም ያረጁ ሽማግሌዎች የመለኮሱ ሰዎች እንደሱ አይነት ነገር ሊኖር ይችላል ሴቶች ብዬ ያስባለሁ ግን ስቲል በቅማን ታሪክ እሱ አብዛኛው የተለመደ አይደለም ማለት ነው እና ለሊት ይነሳሉ ለሊት ተነስተው እንግዲህ ዝም ብሎ አደለም ወደ ደመራው የሚሄደው አባት ከፊት ይመራል ልጆች ይከተላሉ ወይ ደግሞ ምናልባት ጨለማ የሚያስፈራ ከሆነ ልጆቹን ከፊት አድርጎ አባት ከኋላ ተስፋ እየሆነ ይዟቸው ይሄዳል ማለት ነው እዮሃ እያሉ ነው የሚሄዱት እዮሃ እንትኑ ክረምቱ አለፈ በጋው የወጣ ነው የሚል ተስፋን እየተናገሩ ይሄዳሉ ዜነ ደመራው ይሄዳሉ አንደኛ ረጅም ሰዓት መጠበቅ የለበትም ረጅም ሰዓት ከጠበቁ የያዙት ቹቦ ያልቃል ነዱ ያልቃል ስለዚህ ሁሉም ተጠራርተው ቶሎ ብለው ይመጣሉ ማለት ነው እንዳይዘገዩ ማስጠንቀቂያ ይሰጣል እና ከዘገያችሁ እንተኩሰዋለን የራሳችሁ ጉዳይ ነው ይባላል አንዳንዴ አንዳንድ የሚቀጠሰው አለ እንደዛ እንቅልፋም ከሆነ ግን ብዙ ጊዜ ሁሉም ተሰባስበ ነው የሚመጣው የሮጠ ስለሚመጣ ማለት ነው እና ልክ ከተሰበሰቡ በኋላ በድሜ ይሰለፋሉ ለመዞር ማለት ነው ደመራው በሰፊው ተደርጎ ይዞራል ማለት ነው ትልቅ ሰው ከፊት ቅድም ያልኩትን ሮን ንግራሚያ ነግሮላ ስን ይላል ሌሎችም ይህን ይከተላሉ ማለት ነው ሮን ንግራሚያ ነግሮላ ስን እያሉ ይዞራሉ ሶስት ጊዜ ከዞር በኋላ ከምዕራብ ወደ ምስራቅ ዝረው ደመራ ይለኩሳሉ የመጀመሪያው ሰው መሪው ሰው ይለኩሳል ከዛ ሁሉም ተከትሎ በዙሪያ ይለኩሳል ማለት ነው አብዛኛው ከምስራቅ ወደ ምዕራብ ሁሉም ችቦውን ከቆመው ብዙ እንጨት ነው እንግዲህ ደመራ የሚደረገው በአንድ እንጨት ብዙ እንጨት ነው ተደርጎ የሚደመረው እሱን ይለኩሳል ማለት ነው ይሄ አደያ በባ ምናምን ምናምን አይደረግበትም እንጨቶች ተደርድረው ደረቅ ደረቅ እንጨቶች ተደርድረው ይታሰራሉ በጣም ብዙ እንጨቶች ይታሰራሉ አንድ ከመሀል እርጥብ እንጨት ቶሎ እንዳይወድቅ ከመሃል ይተከላል እሱን አቆሞ ሚይዝ ሌሎቹ ግን ይሰካሉ እሱ ነዶ ሲያልቅ የመጨረሻ ርጥቦ ተበልቶ እንዳለ ደመራዊ ወድቃ ማለት ነው ብዙ ጊዜ ይቆያል እንግዲህ ከዚህ በኋላ ያው እሳቱ እየተሞቀ ይቆያል ትንሽ ሲነጋ ሲነጋ እንዲተርፍ ይደረጋል ሁሉ ሹጋ አይቃጠልም በየቤተሰቡ የሆነ ሹግ ይተርፍና በሰዓት ከደመራው ይዘው ይሄዳሉ ወጣቶች ዱባ የተኩሳሉ እንዲ ጥሩ ነው ይባላል ለዱባ ዜን ቤቱ ይተኮሳል በእርግጥ ቤቱን ገና ሲወጡ ነው የሚተኩስ ወደ ደመራ ለመለኮስ ለሊት ሲነሱ ቤቱን ይተኩሳሉ ቁንጫ ውጣ ተዋሃን ውጣ እንደዚህ ችጋር ውጣ የገንፎ ምንቸት ግባ የጎመን ምንቸት ውጣ እንደዚ አይነት ሲሳይ ግባ ችጋር ውጣ እንድያሉ ቤቱን አልጋውን እየዞሩ ጎታውን ምኑን ምኑን ይተኩሳሉ ማለት ነው ከዛ በኋላ ሲነጋ ዱባውን ይተኩሳሉ ማለት ነው እንዲያፈራ ጥሩ ነው ስለሚባል እንደዛ ይደረገን ዜን ሲነጋ ዱቄት ከየመንደሩ ይመጣል ሪሚጦ የሚባል ይሰራል ማለት ነው ሪሚጦ የሚሰራ ማለት ነው በዱባ ቀጠል ይጠቀለልና ሊጥ ይቦካል በዱባ ቀጠል ይጠቀለልና እሳት ውስጥ ፉም ውስጥ ተደርጎ በፉም ይሸፈናል ሲበስል ይወጣና ይበላል ማለት ነው ለሆድ ቁርጠት ጥሩ ነው መድኃኒት ነው ይባላል ያው እንደ በረከት ሰው ይሳተፋል ማለት ነው ከዚህ በኋላ እንግዲህ ሴቶች ከቤት ቤት ያፈራውን ይዘው ይመጣሉ ጠዋት ያንን እየበሉ እየጠጡ ሞስት ቆሎ ነው የገብስ ቆሎ እና ጣላ ይመጣል እሱን እየበሉ እየጠጡ ያረፍዳሉ እንግዲህ የሚታረድ ይኖራል እርድ የሚበላ ቀን ከሆነ ደመራዊ ዋለው ይታረዳል ማለት ነው እርድ በግ እንደ አቀም ወይም ደግሞ ሁለት ደመራ ሶስት ደመራ ሆኖ አንድ በሬ ገዝቶ ሊካፈል ይችላል እንደ ስምምነታቸው ማለት ነው ዝሮ ዝሮ ጾም ካልሆነ ስጋ ይኖራል ጾም ከሆነ ደግሞ የጾም ምግብ ይዘጋጅና እየተበላ እየተጠጣ መሸት ሲል ደግሞ ቀኑሙ ይዋልና መሸት ሲል ዘፈን ምናምን ይጀመራ ማለት ነው እንደ ባህሉ እንደ ወጉ እንደ ሰዎቹ አንዳንዱ ዘፈን ማይወድህ ሰው አለ አንዳንዱ ደግሞ ዘፈን የሚያስደስተ አለ እንደዚህ እየተደረገ በአሉ ይከበራ ማለት ነው በአሉ በ17 ሊያልቅ ይችላል በ18 ልም ሊያልቅ ይችላል በ16 እስከ 19 እስከ 20 ሊሄድ ይችላል ምኑ ነው የሚወስነው ድግሱ ማለት ነው ሰው የደገሰው ድግስ ይወስነዋል ከበዓሉ ቀጥሎ ያሉት የንትኖች የስራ ሁኔታ በ አረም ምን ምን ካለ ባህለ ዛቆጭ ብሎ የሚያከብር የለም ወደ ስራው ሊሄድች ስለሚችል ማለት ነው እና በ17 ግን ቅማንት የሚባል ምንም አይነት ስራ አይሰራም በአሉ ነው የሚያከብረው በዛ ጊዜ ማለት ነገር ግን የመስቀል በዓል ከሆነ በኋላ ደመራ ጥቅምት 17 መከበሩ ቀርቶ ወደ ጥቅምት 17 በዋጅ ጥቅምት 17 መስከረም 17 ነው ማክበር ያለባቸው ከመስቀሉ ጋ ተብሎ ወደዛ ከዞረ በኋላ ቅማንቶች ደመራ ይለኩሳሉ ትንሽ ቆሎም ጠላም ብለው ጠዋት ያን ሁሉ ነገር ከጨረሱ ሆነ ወደ ነው የሚሄዱት ሲሰሩ ብለው ከቀኑ አስር ሰዓት ገደማ ተመልሰው ያ እንደገና ቆጭ ብለው ደመራውና እየተጫወቱ እየበሉ እየጠጡ እንደገና ያመሻሉ ደሊትም ሊያድሩ ይችላሉ ልጆች ሊዘፍኑ ይችላሉ እንደዛ አይነት ነገር ይደረጋል ማለት ነው እና በዓል እንደ በዓል ብዙም ምንትን አይ በዓል ነው የደመራው የጥንቱ ሴንስ ግን የለም ምክንያቱም አሁን የመስቀል በዓል ተደርጓል ማለት ነው ያ ደመራ ግን ሌት ያለ በጣም የተለየ በአል ነው የነበረው እኔ አሁን መግለጽ በትክክል ገልጸዋለሁ ብዬ አላስብም የገለጽኩት አይመስለኝ ዝሮ ዝሮ በዚህ መንገድ ነው የቅማንት ደመራ የሚከበረው ማለት ነው መሰረታዊ ዓላማው ደመራ የሚለኮሰው ክረምት ከላይ ውሃ ከታች ውሃ ውሃ ሞልቶ ደግሞ ወንዞች ሞልተው ዘመድ ስለማይገናኝ ኢብን ሰው ቢሞት እንኳን ለመቅበር ስለሚቸገር ተለያይቶ የከረመው ህዝብ ይደራ ለዚህ ስላደረሰን ማመስገኛ ነው አምላካቸው የሚያመሰግኑበት አንድ ሁለተኛው ሰው ለሰው የሚገናኝበት ነው ኦፍ ኮሚኒኬሽን ደህና ከርማችኋል ወይ ማለት ነው ደህና መክረሙን በየሰፈሩ ደመራ ለኩሶ ለሊት በብርሃኑ ይታያል በቀን ደመራ አይለኮስም በፍጹም ምን ማለያው ፀሐይ አለ ምንም አይታይም ስለዚህ በሌሊት ነው ደመራ የሚለኮሰው ሌሊት ዘጠ ሰዓት ነው ሁሉም ያን ያል ነከ ለክሷል እነዚህ እንደዚህ ያደረጉ እንደዚህ ያደረጉ ስለዚህ ሰላም ናቸው ማለት ነው አገሩ ሰላም ነው ተመስገን ምናምን ይላሉ ማለት ነው በዚህ መንገድ ነው የሚደረገው ደመራ ማለት ነው እና በሌሊት ነው ደመራ የሚለኮሰው እንጂ በቀን አንዳንዴ አሁን ለምሳሌ አዲስ አበባ ስቴሩ በቀን ይለኮሳል ለዛም በ16 ነው የሚለኮሰው ጎጃምም እንዲ አብዛኛው በቀን ነው ከቀኑ 11 ሰዓት ጀምሮ ይለኩሱታል ከቅማንት ደመራ ምናምን ቅድም ካነሳሁላችሁ ጋር አብረው የሚሄድ ምንም ነገር የለውም ለምንድን ነው ጎጃምም እና ጎንደርስ የሚለየው የጎንደሩ ደግሞ በጣም የሚገርመው በየመንደሩ ሁሉም ደመራ ይሰራና ሌሊት ይለኩሳል ዘጠኝ ሰዓት ተነስቶ ይለኩሳል ያ የየሰፈሩ ደመራ ነው ልክ እሱን ሲጨርስ ደግሞ ረፈድ ሲል አጼ ደመራ የሚባል መስቀል አደባባይ ላይ የሚደመር ሌላ የንጉሱ ማለት ነው ነው ፋሲል ግንብ አካባቢ እዛ ወደዛ ይኬዳል ማለት ነው ሁሉም እሱ ደግሞ እስከ ቀኑ ሰባት ሰዓት ሊቆ ይችላል ስነ ስርአቱ ሰባት ሰዓት ምናምን ብዙ ንግግር ይደረጋል ብዙ ዝማሪ አለ ብዙ ጸሎት እንደዛ ይደረግና ሰባት ሰዓት አካባቢ እንትን ይለኮሳል እንዲም አሁን ጎንደር ጎንደር በጣም የከፉ መጥፎ ነገሮች ሁሉ ይፈጸሙበታል በተለይ ይሄ ስርዓቱ ከተጨረሰ እና ደመራው ከተለኮሰ በኋላ ድብድቡ እንጨት ቀምቶ ለመውሰድ ምን ማይደረጋለ ጠንቋይ ሁሉ መጥቶ በፈረስ በበቅሎ የሚዞርበት ሆኗል አሁን ደመራ የሆነ ጠንቋይ አቃለሆነ ጎንደር በበቅሎ ትጫላለች የጎንደር ወጣት ጫኝና ውራጅ ይባላል ይ ጎረምሳ በሙሉ እሷን እየተከተለ ይጨፍራል ይጨፍራል በቃ እዛውተ ስነ ስርዓቱ ምንድን ነው ምና የሚከታተል የለም ቶታሊ ተቀይሮ ማለት ነው ጥቂት ሰዎች ብቻ ሃይማኖታዊ ሃይማኖታዊ ይዘት እንዲኖረው ያደርጉት ማለት እና በዛ መንገድ ነው እንትኑ ጎንደር ላይ ያለው ነው እና የክርስትናው ደመራ የመስቀል ተደርጓል የመስቀል ተደርጓል አሁን እንግዲህ ቅድም እንዳነሳውላችሁ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ዩኒክ የሚያደርጋት ብዙ ነገሮች አሏት ከእነዚህ መካከል አንደኛው ደመራ ነው የደመራ በአል ነው የደመራ በአል በሌሎች ክርስቲያን እንትኖች አገራት የለም ህዝቦች መካከል ይሄ አይከበርም የለም ዩኒክ ነው የሚያደርገው ለምን እዚሁ ኢንዲጂነስ የሆነ ነውእንትን ወደ ክርስትና ወደ መስቀል በዓል ስላመጡት ከመስቀል በዓል ጋር እንዲገናኝ ስላደረጉት እና መሰረታዊ ነገሩ ምንድን ነው የራሳቸው ሳቤ ነበራቸው ለምንድነው መስቀል በዓል እነዛ እንዲከበር ያደረጉት የሚለው የራሳቸው መሰረታዊ እንትን አለ መነሻ አላቸው ለምን የደመራን በዓል የመስቀል በዓል የተደረገው ማለት ነው እንግዲህ የመስቀል በዓል የተደረገው በክርስትናው እንደሚተረክልን ንግስ ይለኒ መስቀልን ቆፍራ ያወጣችበት ቀን ወይም ደግሞ መስቀሉ ለመቆፈር እጣን ያጨሰችበት ቀን ነው ተብሎ ነው ከሁለቱ አይዘር የትኛው እንደሆነ አላቀም። ቢ መስከረም ሆኖ መጋቤት ላይ ተቆፍሮ ወጣ አይዘር መጋቤት ተለክሶ መስከረም ወጣ አይዶ ነው እሱን አሁን በደንብ ስለማላስታውሰው እንትን አለናችሁም ዝሮ ዝሮ ግን መጋቢት አስር የመስቀል ባል ይከበራል መስቀል ተብሎ አመታዊ ባል የሚከበረው እሱ ነው ቅዳሴ ምን ምን ያለበት ማቀው ማለት ነው ይሄኛው ግን ምንድነው የተደረገው የተጠመቀው ቅማንት በየቦታ ያለው ቅማንት የቀደመውን ጥቅምት 17 ደመረን አልጥልም አለ በቃ ተጠምቆ የነበረውን የቅማንት ባህል የቅማንት ወቅ እንደያዘ ይቀጥላል ስለዚህ እነሱ በፈለጉት መንገድ አልሄዱም አንደኛ ይሄ ነው ሁለተኛው ነገር ወንጌል አላስተማሩትም ዝም ብለው የንጉስ ሃይማኖት ነው ትጠመቃለህ ከዛ በኋላ አገትክር ክር ታስራለ በቃ ክርስትና እሱ ነው ስለዚህ ይሄ አዲስ የመጣውን በደንብ አድርገው ስላልተገነዘቡ ስላላወቁት ምንም ንትን የሚሉት ነገር የለም የያን የቀደመውን እንትናቸውን ባህላቸውን አብራቸው በስሜታቸው ውስጥ በስጋቸው በነብሳቸው ውስጥ ያለውን ባህል ነው እሱን ነው የሚወዱት እሱን እየተከተሉ አለቅ ሲሉ እንግዲያውስ ምን እናደርግ ተባለና የደመራ በዓል እንስራብለት ተባለ ማለት የመስቀል በዓል እናምጣውና ደመራው ላይ እናርገው ስለዚህ ክርስቲያን የሆነው በሙሉ የመስቀል በዓል ይሰራል ከደመራው ዝም ብሎ ከሚደመረው እንጨት ከላዩ ላይ በአደይ አበባ ተሸፍኖ ከላዩ ላይ መስቀል እንዲሰራለት መስቀል እንጨት እንዲደረግ ተደርጎ ተሰራ ማለት ነው ወደ ክርስትና ዞረ ማለት ነው እና በቅማንት ምድር በዚህ በጎንደር ዘመን ከነበሩት ጫናዎች አንዱ ምንድን ነው ጥቅምት 17 የሚከበረው በዓል በፍጹም ያኔ እንዳይከበር መስቀል ብቻ እንዲሆን ደመራም ብለው ያክብሩት ዋቴቨሪቲዝ መስከረም 17 እንዲከበር ተደርጓል ማለት ነው ሳያወዱ በግድ ወደዛ እንዲመጡ ሲደረጉ ቅድም እንደነገርኳችሁ ያን ቀን ሞራ አያከብሩትም ኦኬ ደመራውን ይለኩሳሉ ደመራ እንደ ጥንቱ ማራውን እንግራሚያ ንግራውን ለስኝ ነው ምንም የክርስትና ዛን ሲዞሩ ምና ክርስቲያን ሆኖ በክርስትና የሚሉት ነገር የለም ማራውን እንግራሚያ ንግራውን ብቻ ነው የሚባለው በቀማንተኛ ነው የሚጸለዩ እንደ ከርሞ ዘንድሮ በሰላም ያደርሰን ማለት ነው እሱን እያሉ ብቻ ነው የሚለኩሱት ሌላ ነገር እንትን ምድር ማለት ነው ስለዚህ ያንን አድርገው ከእንተን ካሉ በኋላ አረም ነው የሚያዱት ብዙ ሰው አረም ወይ ሌላ ስራ ካለው ስራ ስራ ነው የሚለው ደምራው ቁጭ ምክንያቱም አይስበውም ያን ያክል የመስቀል በዓል ስለተባለ ማለት ነው የቀደመው የቅማንትነቱን ያን የሚያሳየውን ሴንሱን እያጣ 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 ከጊዜ በኋላ እና ጭራሽ አሁን የመስቀል በዓል በሚል ግን ደመራ ብሎ ነው የሚገልጹት የቅማንት ደመራ ነው እንጂ መስቀል በዓል አይባልም። አብዛኛው የቅማንት ምድር ደመራ ነው የሚባለው ደመራ ተተኮሰ አልተኮሰ ነው የሚባለው እንጂ መስቀል በዓል ምናምን እኔ ህፃን እያለሁ አላውቀውም ሚሆናሱ መስቀል መባል ራሱ ማን አያውቀው በኋላ ነው ከተማ ስንገባ ገባ ቀስ በቀስ ቀስ በቀስ ከጊዜ በኋላ ነው እሱን እያየን የመጣ ነው እንጂ የደመራ በዓል ነው የሚባለው ምን ማለት ነው በዛ መንገድ ነው እና ያንን ለማስጣል ከዛ ያን ቀስ በቀስ ወደ ክስትናው ፕራክቲስ እንዲገባ ለማድረግ የተደረገ ጫና ነበረ በንጉስ በኩል እየመጣ በቤተ ክርስቲያን ሰዎች በኩል ጫና እየተደረገበት ወደዛ እንዲመጣ የተደረገ ነው በነገራችን ላይ ጎንደር ከተማ የቃሉን ትርጉም በትክክል ባላቀው ጎንደር ከተማ መስቀል ከተኮስ በኋላ የመስቀል ለት ወይም ከዋዜማው ጀምሮ ከመስቀሉ ካለፈ የተወሰነ ጊዜም ይቀጥላል እንጎረጎባሽ ነው የሚባለው ዋት ምን ማለት ነው እንጎረጎባሽ ምንድን ነው መቸም አማርኛም ገይዝም አይደለም ንተኛ ሊሆን ይችላል የቀደመ ቅማንተኛ ትርጉሙን በትክክል ስላላወቅኩት ለጊዜው መናገር አልችልም ወይ ደግሞ በዛ አካባቢ የነበረው ሌላ ህዝቦች ካሉ ቢ ቢ ምናልባት ጋፋትኛ ሊሆን ይችላል እንደዛም ከሆነ ማለት ነው ነው ግን እንጎረጎባሽ ነው የሚባለው ከተማው ብቻ ጎንደር ከተማ ነው እንግዲህ ጎንደር ከተማ እንጎረጎባሽ ማለት ይመስለኛል ከጋፋትኛ የመጣ ነው ቃሉ እንደዛ ይመስለኛል ኦልሞስት አሁን ጋፋትኛ ጠፍቷል ለሚባለው የለም ሰዎቹ ግን አለው አብዛኛው የደቡብ ጎንደር ጎንደር ከተማ በርካታ ሰው ታገኛላችሁ በዛ ምክንያት ይመስለኛል ንጎር ጎባሽ አይዶን ነው በደንብ ማጥናት ያስፈልጋል ይሄን ጥናት ያስፈልጓል ዝም ግምቴ ነው የተናገርኩት አሁን እና ለምንድን ነው እንደዛ የሚባለው ለምን እንኳን አደረሳችሁ አይባልም እንጎረ ጎባሽ ኢትስ ቶታ ዲፍረንት ፍሮም መስቀል በምንም ሊገናኝ አይችልም ከመስቀል ጋር ምን አገናኘው እንኳን ለብርሃነ መስቀሉ አደረሳችሁ ነበር መሆን የነበረበት አደለ ግን እዚህ ጋር እንጎረ ጎባሽ ነው የሚለው ጎንደር ሰው መጀመሪያ እንኳን ለብርሃነ መስቀሉ ያደረሳቸው አይለም አዲሱም ይሁን የቆየውም ቢሆን እንጎረጎባሽ ነው የሚለው እንጎረጎባሽ ነው እንደዛ እንጎረጎባሽ የሚል ብዙም አላየውም ገጠር ካባቢ እንጎረጎባሽ ሲባል ስላልሰማ ማለት ነው ብዙም እንትን አይደለም በቅማንተኛ እነሱ ሚሉትን ይላሉ እንጂ ስለዚህ ይህም የሚያሳየው እዚሁ ዝም ብሎ የነበረ የቀደመ ባህል የቀደመ ባህል የነበረ ግን ክርስትና ተላብሶ የቀጠለበት ሁኔታ ነው ያለው ማለት ነው በነገራችን ላይ እንደዚ አይነት የቀደሙ ባህሎችን እያጠፉ የቀደሙ ልምዶችን እያጠፉ ክርስቲያናይዝ ለማድረግ የተሞከሩ እንትኖች በርካታ ናቸው በተለይ በቀማንቶች በጣም በርካታ ማለት ነው ቤት እስራኤል የሚባሉ ፈላሻ ቅማንቶች በጣም ብዙ ነገራቸው ከተወሰደ በኋላ ክርስቲያናይዝ እንዲደረግ ተደርጓል ደግሞ በጣም በርካታ ነገሮቻቸው ተወስዶ ክርስቲያናይዝ ተደርጓል ቤተክርስቲያን የሚሰራው የቅማንት ድግና ውስጥ ነው ድግና ነው እና አጸደ ቤተክርስቲያን ይኖታል አጸድ አሉት ድግናውን ማለት ነው ስለዚህ ከቅማንት ድግና ነው ወሰዱ ከፈላሻ ቀማንቶች ደግሞ ቤተ መቅደሱን ከነ ቅዱሳ ተወሰዱ ኤክሴፕት የኦሪቱን ታቦት ተው ማለት ነው የኦሪቱ ታቦት ቅዶ ሌላ በሱ ትክ ሌላ ታቦት አዘጋጅተው ያንን ይዘው ቤተ መቅደስ ተከሉ ማለት ነው ኢብን የግዕዝ ቋንቋ ቅኔው መሐሌቱ ኤብሪቲንግ ከፈላሽ አቅማንቶች የተወሰደ ነው ምክንያቱም ግዝን የፈላሽ አቅማንቶች የኦሪት አምልኮታቸውን ሲፈጽምበት የነበረ ቋንቋ እንጂ እንትን ክርስትናው የራሱ ቋንቋ አድርጎ አላመጣሁም ከዛ ነው የወረሰው የፈላሽ አቅማንቶች መሰደድና መሰቃየት ያ ሁሉ ችግር የደረሰባቸው በዚህ ምክንያት የተወረሰውን እንትናቸውን ዱካ ለማጥፋት ማለት ነው የኔ ነው ብለው እንዳይጠይቁ እንትኖቹን ለማጥፋት ግን ስቲል አሉ የፈላሽ አንዳንዴ የቀደመው ፈላሽኛን ቀላቅለው የሆነ ቦታ በጊዝ ይቀድሳሉ ጸሎታቸው ላይ ትገኛል ግን በጊዝ ነው የሚቀድሱት መጽሐፍ እና አንዳንድ ሰዎችን ስጠይቃቸው የለም አይ ከክርስትናው ነው የወሰዱት እንጂ እነሱ የራሳቸው የላቸውም ኖ ማን ይቀድማል ማን ይቀድማል ኦሪት ነው የሚቀድመው ክርስትና ነው የሚቀድመው ስለዚህ ኦሪታውያን ግዝን ሲጠቀሙ ከነበሩ ባለቤቶች እነሱ ናቸው ሌላ ሊሆን አይችልም በፍም በተመሳሳይ ደግሞ የህገ ኦሪታ ምልኮት የሚፈጽሙ ፈላሻ ቅማንቶች በግዝ ቋንቋ አይግባብበትም ቅዳሴ ብቻ አስተምሮ ብቻ ነው የሚያስተምሩት ያን ትራዲሽን ነው ቤተክርስቲያን የወሰደችው አሁን ቤተክርስቲያን በግዝ ብዙ ነገሮች መጽሐፍት የተጻፉ በግዝ ናቸው ቅዳሴ በግዝ ነው ብዙ ጸሎት በግዝ ነው እንደቀጠለ ነው ያን ነገር ግን ግዝ መግባብ አይደለም እንዲያውም በጣም በሚገርም ሁኔታ አንድ ካህን የነገሩኝ ምንድን ነው እኛ ግዝ ተምረን የተማር ነው ይሄ የሚማሩትን እንደየቅማቸው የተማሩትን ተምረን ስንጨርስ ቅኔ ተምረው ማለት ተምረን ስንጨርስ አደራችሁን በግዝ እንዳተወሩ ወሬ እንዳትግባቡ ወሬ ምናምን እንዳታወሩበት ተብለው ምለን ነው የምንወጣው ነው ያሉን አይዶን ነው እውነት ሆነ ግን እንዳይናገሩ ይከለከላሉ ማንም ሰው ከአገልግሎት ውጭ ግዕዝን እንደ መግባቢያ ቋንቋ አድርጎ እንዲጠቀም አይፈቀድለትም ማለት ነው እዛ ልክ በቤተ እስራኤሎች ወይም ፈላሽ ቅማንቶች ግዕዝ መገልገያ ቋንቋ ነው እንጂ ማንኛውም ተራው ሰው ግዕዝ አይችልም ካህናት ብቻ ነው የሚችሉት እነሱ ካህናት አሏቸው ካህናት መሪዎች አ መሪ ጌታዎች ያሏቸው ያስተምሩትን ልልቅ አባቶች አሉት እነቅዱስ ያሬድን የመሰለ ሊቅ ያወጣ ነው የፈላሽ ቅማንት የምንለው ማለት ነው ትልልቅ አባቶችን ያወጣ ነው እና በዛ መንገድ ከነበሩ ህዝቦች የተወሰኑ በጣም በርካታ ነገሮች ናቸው ለምሳሌ ከባህል እንትኖቹ የቅማንት ባህል እንዲጠፉ ከተደረጉበት ለምሳሌ ግንቦት ልደታ ፋዛን የሚባል ትልቅ ባህል ከውጭ ተቀቅሎ ከውጭ ነው የሚበላው ንፍሮ በቅማንት ምድር ግንቦት አንድ ላይ ንፍሮ ይቀቀልና ከውጭ ነው የሚበላው ወደ ቤት አይገባም ግንቦት ልደታ የሚቤታችን የልደት ቀን ነው ተብሎ ነው ዛ የሚከበረው ግን ይሁን አይሆን ቅማንቶች አያቁም የሚያከብሩት ፋዛን ብለው ነው ፋዛን ከውጭ ንፍሮ ይቀቀላል ንብሮ ይበላል ይህንን ለምንድ እንደዛ እንደሚያደረጉ ንትን አልተመራመርኩም ወይም አልጠየቅኩም ማለት ነው እሱን በቀጣይ እንትን ብዬ ያመጠዋለሁ ሪቻርድ ሲጋምስትም ጽፎታል ፋዛን የሚባል የንፍሮ በዓል እንዳለ አስቀምጧል እሱም እዛ መጽሐፍ ላይ በ1969 ያሳተመው መጽሐፉ ላይ አለ እና በዛ መንገድ ይሄኛው ልደት ተደረገ ማለት ነው የቅማንት ዘመን መለወጫው ያው ባለፈው አንድ ዝግጅት አዘጋጅተላችሁ ነበር የተከታተላችሁ ትኖራላችሁ ብዬ አስባለሁ። ያ እንግዲህ ከጅራፍ ማጮሆ ይጀመራል ክረምት ዝናብ መጣል ከጀመረ በልግ ሲበቅል ከሱ ጊዜ ጀምሮ ጅራፍ ይጮሃል የኖህ መንገላታትን ጉሩምርምታውን ነጎድጓዱን የሚያመለክት ነው ጅራፉ እንደዛ እያለ ቆይና ጳጉሜ ላይ በጣም የተጠናከረ ጅራፍ መጮሃለ ዜን አጉሜ አምስቱን ወይም ስድስቱን ይጠመቃሉ ቅዱስ ያንስ ተጠምቀው ይደመደማል ከቅዱስ ያንስ በኋላ ጅራፍ አይጮሁም ቅዱስ ያንስ ደግሞ ማለት ቅዱስ ያንስ በዚህ በንትኑ አባባል ነው የዘመን መለወጫው መስከረም አንድ ቀን የኖህ ጾም የሚባለውን ሙሉ ናሀሴ ጽመው መስከረም አንድ ነው የሚገድፉት ያኔ ግድፍታቸው ቀን ነው ከዛ በኋላ ጅራፍ አይጮ ምክንያቱም ኖህ ከመርከብ ወጣ ፀሐይ ወጣ ከክረምት አለፉ በቃ ኦረ ተጠምቀው ካለፈው መከራቸው አበሳቸው አልፈዋል ያን መጠመቃቸው ደግሞ ሰዎቹ በውሃ መዘፈቃቸውን የሞቱትን ሰዎች ማሰብ ነው መርከባ የተንግላ ወደችበትን ለማሳብ በጨለማ ነው የሚጠመቁት እነዚህ እነዚህ ነገሮች አሉ ይሄ ሲያልቅ መስከረም አንድ ላይ ይጠመቃሉ ተጠምቀሙ የመጨረሻውን ያበቃል ማለት ነው ያመቃል በአሉ ያንን ይሄ የዘመን መለወጫ ነው በቅማት ከጥንት ጀምሮ የመጣ የዘመን መለወጫ በአል ነው ይሄ ይሄኛው በአል ማለት ነው መስከረም አንድ ነገር ግን ይሄኛውን ቅዱስ ዮሐንስ የሚል ሰጡት ጅራፍ የሚጫሁበትን ወደ ቡሄ የወሰዱት የደብረት አበሩ ነጎድጓድ ነው ብለው እንዲታሰብ ተደረገ ጳጉሜ እየሄዱ የሚጠመቁትን ጸበል ነው ተባለ ክርስቲያናይዝ ተደረገ ና ጳጉሜ ጅራፍ ባያጮም እየሄዱ ይጠመቃሉ ማለት ነው ይሄ ከቅማን የተወሰደ ነው በንትኑ ማለት ነው ስለዚህ ደመራ ክርስቲያናዊ ሆኖ እንዲኖር ደረገ ማለት ነው ከቀደመንትኑ እንዲጠፋ ተደረገ አሁን ከቅማንት ለምን አዳብት ተደርጎ ተወሰደ ምናምን የሚለው ነገር አይደለም ነገር ግን አክነው ልጅ ማድረግ ያስፈልጋል በዛ ፋንታ ግን የወሰድ ነው ከአባቶቻችን ከቀደሙ የህገልቦን አምልኮት የሚፈጽሙ አባቶቻችን ነው ከቀደሙ የህገ ኦሪት ሲከተሉ ከነበረ አባቶቻችን ነው የመወሰድ ነው እኛም ከእነሱ ዲሴ ያደረግ ነው ብለው ሪኮግናይዛ ያደርጉ ሸምጥጠው መካድ ነው ይልቁን እንህኛውን ጣዋት አምልኮት ነው ባድ አምልኮት ነው ክፉ ነው ስም ምናምን እያወጡ ማሳቀቅ ያን እንዲጥል በማድረግ የእነሱ ሙሉ በሙሉ ለማድረግ ነው የሄዱበት ይሄ በጣም በጣም ኢትዮጵያ ውስጥ መጥፎ ነገር ጥሎ ያለፈ ነው በጣም መጥፎ መጥፎ ታሪክ ጥሎ የጠፋ እንዲያውም የኢትዮጵያን ስልጣኔ ወደኋላ ጎትቶ ያስቀረው ይሄ ነው ብዬ አስባለሁ ምክንያቱም በኢትዮጵያ ስልጣኔ ወደኋላ ኋላ መታቸው ስታዩ ጥሩ ጥሩ ስልጣኔዎች የምታዩት የቀደመው ነው እንጂ በኋላ ይሄ የሰለሞን ስ መንግስት የሚባለው ከመጣበት በኋላ ያለው ስልጣኔ እዚህ ግባ የሚባል ከፈረንጅ ኮፒ የሚደረግ ነው በሙሉ ማለት ከዛ በፊት ግን ከፈረንጅ ኮፒ የተደረገ የለንም እስከ ጎንደር ያ የሰለሞን ስ መንግስት የሚባለው ሲንከራተት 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 ቆይቶ ተረጋግቶ የተቀመጠው ጎንደር ላይ ነው ጎንደር ያን በ1932 እንደ ፈረንጆች አቆጣጠር እዛ ከተመሰረተ ጊዜ ነው ተረጋግቶ የቆየው በኋላም ዘመነ መሳፍንት የሚባል አፈረሰው እዚህ ጊዜ በኋላ ባል የሚባል ስልጣኔ የለም የፈረንጅ ግልባጭ ነው እንጂ የራሱ ኢንዲጂነስ የሆነ ናውሌጅ ተጠቅሞ ስልጣኔዎችን ማምጣት ማደግ ምናምን የሚባል አልተገኘም ማለት ነው ከዛ ጊዜ በኋላ ስለዚህ የነበሩትን ኢንዲጂነስ ናውሌጆችን ማጥፋት የኢትዮጵያን አሁን ኋላ ቀርነት አሁን የደረስንበት ኋላ ቀርነት ያመጣ ነው ብዬ ነው ማሰበው እንዲ ንደሩት ኮዜዛ ያኛው መሰረታዊ እንትኑ ችግሩ ያ ነው ብዬ ምናለውኔ በግሌ ማድረግ ያስፈልጋል ኦኬ በዚህ መንገድ ነው እንግዲህ የሄዱት እና በሌሎችም በጣም በርካታ ነገሮች አሉ ዛሬ የመስቀል በዓል ወይም ደመራ በዓል ስለሆነ ብዙ አብዛት ጥሩ አይመስለኝም ወደ መጨረሻው ምንድን ነው ይህ ሁሉ ተደርጓል ቅማንቱ ምን ያደርግ ቅማንቱ ምንድን ነው ማድረግ አለበት የቅማንት ህዝብ የራስን እድል በራሱ ለመወሰን ራሱን በራሱ ለማስተዳደር የራሱ አስተዳደር እንዲኖረው ጠይቆ ጥያቄ በዛ ምክንያት መከራዎቹ ገጥመውት እዚሁ ተደርሷል ቀደም ብዬ ባነሳሁት ምክንያት ነው አንደኛው ትል ችግር የቤተ ክርስቲያን አገልጋይነን የሚሉት ደብተራዎቹና ቤተ መንግስቱን እናገለግላለን የሚሉት መኳንቶቹ ምናምን ናቸው ይህን የሚያደርጉት ፖለቲከኞቹ የቅማንት ጥያቄ እንዳይመለስ ቅማንት በባህሉ እንዳይኮራ ወጉን ታሪኩን እንዳያሳድግ ቋንቋውን እንዳያሳድግ የተደረገበት ሁኔታ ነው ያለው እና በከፍተኛ ሁኔታ ጭፍጨፋ ተፈጽሞበታል ለበርካታ ዓመታት በተለይ ከ207 ዓ ጀምሮ ያልተቋረጠ ጭፍጨፋ ነው የተደረገበት እና ይሄ ሁሉ የተደረገው ከዛ የተወሰደውን ታሪክ እንዳይወጣ ማለት ነው እንዳይወጣ ነው እንደዚ አሁን ስንናገረው ቀልድ ይመስ ግን እውነት ነው መሰረታዊ ነገር እሱ ነው አንደኛ ከቅማንት ነው ዲሴንድ ያረጉት በሙሉ እነሱ ሁን ራሳቸውን አማራንን ብለው የሚቆጥሩ ሰዎች ከሰለሞን ዘር መጣን ብለው ዋሹን አጭበረበሩን ጥቁር ሰለሞን ሆኖ ማለት ነው ግን ሰለሞን ዘር የሚባል የለም ወደ እስራኤልም እንዲሄዱ ያደረጓቸው ወገኖቻችንም የሰለሞን ዘር አይደሉም አይደሉም ኢትዮጵያውያን ኢንዲጂነስ ከጥንት ጀምሮ የኖሩ ነው ኢትዮጵያን ለዛ ነው ለየት የሚያደርጋት አሁን ለምሳሌ ሌላው አገር ህገ ልቦና ህገ ኦሪት ህገ ወንጌል የሚባል የአምልኮት ስርዓት አታገኙ ክርስትናው ያደገበት ማለት ነው እዚህ የደረሰበት መጀመሪያ ህገ ልቦና ነው ከአዳም ጀምሮ የነበረው እስከ ሙሴ ሙሴ ሲመጣ ኦሪት ተጀመረ በሙሴ ደግሞ ዮሐንስ ኢየሱስ ክርስቶስ እስከተወለደበት ጊዜ ደግሞ ኦሪት ነው የነበረው እስከ ጥምቀቱ የነበረው ኦሪት ነው ከዛ በኋላ ክርስትና መጥቷል በክርስቶስ ክርስትና መጣ በዚህ ሂደት ነው የመጣቸው እና የቤተ ክርስቲያን ሰዎች ራሳቸው ኢትዮጵያ በሶስቱ ግጋት ብለው ጽፈው ስለ ህገ ልቦና ተናገሩ ቢባል ምንም የሚናገሩት የለም ምንም ነገር ነሊቀ ጠበብት አያሌው ታምሩ እንኳን ይሄን ነገር የሆነ መጽሐፍ ጽፈው ኢትዮጵያ በስቱ ግጋት ብለው እቺኛ ህገ ልቦና እንዴት ብሎ ይናገሯት እንዴት ነው ቅማንትን ሜንሽን ያልጓት እንዴቱ ነው ምን መግለጽ አይፈልጉም ምክንያቱ ደግሞ የሚወጣ ነገር አለ የተደበቀ ነገር አለ ስለዚህ ከአብዛኛው ከቅባንት እንደተቀየረ አሳምረው ያውቃሉ አሳምረው በርካታው ከ95 በላይ የሚሆነው አማራ ቅማንት የነበረ ነው ስለዚህ ይህን ሜንሽን አያደርጉትም በተለያዩ ደብተራ በጻፋቸው ታሪኮች ቅማንት የሚል ቃል አታገኙ ፈልጋቸው ሜንሽን ያደረጉት ቅማንት የሚል ስም የምታገኙት ቅማንት ለመስደብ አይዘር በዚህ መፍትሄ ስራይ ምናምን የጠንቋይ መጽሐፍ ስም አጋነት የሚጠራበት ጨጨጨ የሚል መጽሐፍ እሱ በሱ ጠቅሷል ቆንዳሌ ቅማንት ምናምን ምናምን እያሉ እዛ ሜንሽን አድርገውታል ቅማንት በበጎ ነገር ግን ቅማንት ሜንሽን ተደርጎ ያቀ ብዙ ታሪክ ጽፏል አንዱም ቅማንት ላይ ቅማንት ብለው ሜንሽን አድርገው ያቁም ኤክሴፕት አለቃታዬ አለቃታየ እሱም ደግሞ ቅማንት ነው ይባላል በታሪኩ ኤርትራ ውስጥ የኖረ ቅማንት ነው ተብሎ ስለሚነሳ ነው ኦር ደግሞ ኤርትራውያን እነዚህ ሀማሴኖች ቅማንት እንደሆኑ ስለሚያውቁ ራሳቸውን በዛ መንገድ አስቦት ሊሆን ይችላል ነው እሱ ሜንሽን አድርጓል የቅማንትን ታሪክ ብና በገባው ማለት ትክክል ባያንም ብዙ ነገሮች የተሳሳቱ ቢሆንም በገባው ጽፏል እሱ ቅማንት ሌላ ታሪክ ላይ ግን አታገኙ በዘመናዊ ታሪክን በሉት በምንም ቅማንት የሚል ስም አይጠቀስም አይፈለግም በጭራሽ አይፈለግም ሲያፍኑት ነው ይኖት ምክንያቱም ቅማንት ሲል የሆነ ውስጣቸው የሚረበሽ ነገር አለ የተሰሩበት ስለሆነ በዛ ምክንያት የቅማንትን ጥያቄ እንዳይመለስ አድርገውት መከራችን እያስቆጠሩን ያሉበት ሁኔታ ነው እና በዛ ምክንያት ነው ይሄ ሁሉ መከራ ይመጣው ግን ያን ሁሉ መከራ ቢያበዙ የማሰኛን እያጠነከረውን እያጠነከረውን መጡ እንጂ ትግላችን አላስቀሩትም ቋንቋ ያላችሁም ቢሉ ቋንቋውን ፈልገን ማለት መሬት የሚናገሩ ሰዎች እንዳሉ ሁሉ መጽሐፍ ነው ያልነበረ መጽሐፍ ጻፍ የዓለም አቀፍ ላይ ስንጎረጉር በጣም በጣም በርካታ መጽሐፍ አገኘን የቅማንተኛ መጽሐፍ በቋንቋው ላይ የተሰሩ ማለት በርካታ መጽሐፍት ከታሪኩም ጋር የተያዙ በርካታ መጽሐፍት አገኘን ስለዚህ እንድንጎረጉር አረጉን ሳንወድ በግድ ማለት ነው ክፉ ጎረቤት ራስን ያስችላል ነው የሚባለው በዛ ምክንያት እንደዛ አደረጉን ብዙ እየጎረጎር እናገኘ ነው ማለት በጣም ብዙ ነገር ነው የተደረገው በጣም ብዙ ነገር እና ትግሉንም ራሱ እስከ ታገል እዚህ ደርሰናል በሚቀጥለው ደግሞ የሚሆነው እናያለን ይህን ያክል ተንገላተናል እግዚአብሔር ደግሞ መፍትሄ ስላለው ቅማንት ወደ ራሱን በራሱ የሚያስተዳድብር ጊዜ ይመጣል አይቀርም ግዴታ ነው ብዙ መስዋዕትነት ከፍለናል በከንቱ ደማችን አፍሰንም የሚቀር ስላልሆነ ማለት ሰውን አልገፋን ቅማንት ማንንም ገፍቶ አያቅም በተፈጥሮም ቅማንት ገፍ አይደለም ማንንም ገፍ አይደለም ታማኝ ህዝብ ነው አሁን ያለ ሌባል አንድ ይችላል ግን የቅማንት ህዝብ በጠቅላላው ምስኪን ህዝብ የዋ ህዝብ ክፉ ነገር ማያስብ ዛሬ ከገደለው ጋር ነገ አብሮ የሚበላ የሚጠጣ ህዝብ ነው እንጂ ሌላ ሴራ ተንኮል የለውም ያን ቀን ህዝብ ነውና ለማጥፋት ብዙ ነገር የተደረገው በጣም በርካታ ነገሮች በትምህርታቸው ቅማንትን የገደለ ይጸድቃል እንደሚባል ሁሉ ማንም ሰው እንዲጨፈጭፍ እያደረጉ የሄዱበት ሁኔታ እንዳለ እና ቃለን በተለይ አሁን በዚህ ሳምንት የሚከበረው የአዘዞ ሰማዕታት ቀን አለ በሚቀጥለው መስከረም 19 ይከበራል የአዘዞ ሰማዕታት ቀን በአንድ ቀን በርካታ ሰዎች ተገለዋል በተለይ ደግሞ አዘዞ ከተማ አሙስ ገበያ የሚባለው ከባቢ ነንዲ ነው ቤተሰብ አምስት ቤተሰብ በአንድ ላይ ተገሎ በሳት የተቃጠሉበት ቀን አለ ይህን ያደረጉት ደግሞ የሎዛ ማርያም ቄሶቹ እንዳለ የከተማው ሰው ተሰባስቦ ማለት ነው ሆምሻምሾ ብሎ ቤቱን አቃጥሎ የሚያጨበጭቡ ሁሉ አለ እያቃጠሉ እነሱን ገደሉ እንደዛ አድርገው ጨፈጨፉ ማለት ነው ልክ ያ የተደረገበት የመታሰቢያ ቀን አለ የሁሉ የግፍ ጽዋ በስቶ ሞልቶ ተትረፍርፏል በእርግጥ አሁን እንትኖቹ ጭፍጨፋዎቹ መከራዎቹ ደግሞ ዙሮ አለ ሁሉም እየደረሰ እንደ ጽዋ እየዞረ ስለሆነ ማለት ነው ያ ግፍ የሰራ ሰው መጥፎ ነው የሰራው ግፍ መልሶ መጎንጨቱ አይቀርም ኤኒዌይስ ወደ ሰላም የምንመጣበት ነገር ቢኖር ጥሩ ነው ከዚህ ውጭ ቅማንቱ ምንድነው ማድረግ ያለበት አንደኛ ትግሉን አጠናክሮ መቀጠል አለበት የራስ ማንነ ጥያቄ ማንነቱ መቀጠል አለበት ከዚህ በኋላ ጥያቄው ይቅርብ ይባል እንኳን ድራሹ ነው የሚጠፋ ቅማንት ድራሹ እንዳልነበረ ነው የሚደረገው ይህን ማወቅ አለበት ሁሉም ቅማንት ማለት የነብር ጅራት አይዙም ከያዙም አይለቁም መልቀቅ የለም የጀመርነው ትግል እስከ ፍጻሜ እናደርሳለን ራሳችን በራሳችን የምናስተዳድርበት ክልል ይኖረናል በዛ ሆነ ከሌሎች ህዝቦች ጋር እኩል እንሆናለን ማለት ነው ቅማንት የሚከበረው በዛ ጊዜ ነው በሞግዚት እየተዳደረ እንደፈለገ ታሪካዊ ጨቋኝ በሆኑት በእነሱ ውስጥ ሆኖ በግርድና መኖር የለበትም ስለዚህ ራሱን በራሱ ሲያስተዳደር ብዙ ነገሮች ይመጣሉ አንደኛ ባህሉን ይመልሳል ይመልሳል ማለት ያሳድጋል ባህሉ ቋንቋውን ያሳድጋል ማንነቱን ያሳያል ያስከብራል በታሪኩ ይኮራል በርካታ ነገሮችን ያደርጋል ራሱ አስቦ ለራሱ ልማት ይሰራል ማለት እንጂ የማንም የደቡብ ጎንደሩ ማህበር ይ ፋርጣ ቡድን የምንል የፋርጣው ማህበር በመሰረተው በሚያመጣቸው ልማት ተብሎ ዩኒቨርሲቲ ጭልጋ ላይ ሊሰራ ደባርቅ ተወስድና ሰረዋለ ልማት የሆነ ፕሮጀክት እንትና ኮሶየ ባታ ላይ ሊመጣ ሲል ጋይንት ተወስደዋለ እንዲህ እየተደረገ በፍጹም ቅማንት በጣም ኮነ የሚያሳዝነው የቅማንት ህዝብ ለበርካታ ዓመታት የቅማንት ልማት ማህበር እስከሚመሰረት እና ህዝቧ ዌር እስከሚሆን ድረስ ለበርካታ ዓመታት ለአማራ ልማት ማህበር አልማ ገንዘብ ሲያወጣ ነበረ ቅማንት ግብር ሲከፍል አብረ እየተቆረጠ ማለት ነገር ግን አንድ ትምህርት ቤት ተሰርቶ አንድ ነገር አንድ ይጠባ አድርገውለት ያቁ ለዚህ ህዝብ ማለት ነው በጣም ነው የሚያሳዝ የቅማንት ልማት ማህበር ከተመሰረተ ግን ኖ ኛ የራሳችን ልማት ማህበር አንድን አንፈልግ እንደ ቅልማ ትምህርት ቤት ሰርቷል የተለያዩ ነገሮችን ሰርቷል እንደ ማለት ነው ባለችው አቅም እንኳን ከህዝቡ እያሰባሰበ የራስ ሲሆን እንደዛ ነው የሚሰራው ስለዚህ የራሳችን የሆነ ነገር ማሳደግ አለብን ቅማንት ራሱን ሲሆን ራሱን ሲያስከብር ከሌሎች ህዝቦች ጋር ይከባበራል ሌሎችም ያከብሩታል እንደዚህ ያደግጡትም ማለት ነው ያኔ ጦርነት የለ ግጭት የለ አነጣላ ማለት አንድ እንሆናለን ህገ መንግስቱ እንዲከበር የቅማንት ህዝብ መታገል አለበት ህገ መንግስቱ እንዲከበር ነው አሁን ብልጽግና ስልጣን ላይ ይሁን ማንም ስልጣን ና ይሁን ዊዶንኬር እሱ አይመለከተንም ኛ የእኛ የቅማንት ትግል ህገ መንግስቱ ስራ ላይ ይዋል ህገ መንግስቱ ይከበር ነው በቃ አለቀ ማንም ይምጣ ህገ መንግስቱን ያክብር ማንም ስልጣን ላይ ይጣ ህገ መንግስቱን ያክብር ህገ መንግስቱ ደግሞ ድንጋጌዎች ስላሉ ማለት ነው የህዝቦችን እኩልነት የህዝቦችን ራሳቸውን በራሳቸው ማስተዳደር የሚደነግግ ነው እሱም በተግባር እንዲከበር ማድረግ ነው ያኔ ቅማንት መብት ይከበራል የቅማንት ብቻ ሳይሆን መላው ኢትዮጵያ ህዝብ መብት ይከበራል ማለት ነው ስለዚህ ጨፍላቂና ተጨፍላቂ በዝባጅ ተበዝባጅ ሊኖር አይገባም ወይ አንዱ የተለየ ክብር ያለው ብሄር አንዱ ሌላ የተለየ ክብር ያለው ብሄር ሊሆን አይገባም አንዱ ባለ ክልል አንዱ ክልል የሌለው አንዱ ባለ ልዩ ዞን ሊሆን አይገባም በፍጹም በፍጹም ህዝቦች እኩል ከሆኑ እኩል የመንግስት መዋቅር ሊኖራቸው ይገባል ለዚህ መታገል አለብን በጽናት ሰላማዊ የሆኑ ትግሎችን መከተል ጠንክሮ ጥያቄውን ማስቀጠል እርስ በርሳችን መነጋገር ትልቁ ስራ መስራት የታሰሩ የኮሚቴ አመራሮችን አባላትን ወደ አንድሽ የሚሆን ሰው ታስሯል እሱ እንዲፈቱ ማድረግ እሱን ስራ መስራት ያስፈልጋል መሰረታዊ ነገሩ ግን ጥያቄውን አጠናክሮ መቀጠል ያስፈልጋል ማለት ነው አይ ነው የጠንክሮ ጥያቄውን ማስቀጠል እርስ በርሳችን መነጋገር ትልቁ ስራ መስራት የታሰሩ የኮሚቴ አመራሮችን አባላትን ወደ አንድ የሚሆን ሰው ታስሯል እሱ እንዲፈቱ ማድረግ እሱን ስራ መስራት ያስፈልጋል መሰረታዊ ነገሩ ግን ጥያቄውን አጠናክሮ መቀጠል ያስፈልጋል ማለት ነው አይ ነው የቅማንት ህዝብ ጥያቄ የሚተውበት ምንም አይነት አጋጣሚ የለም በፍጹም አይዘር በሀገር ደረጃ ያለ የመንግስት ስርዓት ተቀይሮ ሌላ ነገር ቢሆን ግን ያም ሆነ ማለት ቅማንትነቱን ይጥላል ማለት አይደለም ይህን በ1999 የተደረገውን የህዝብና ቤት ቆጠራ ተከትሎ የመጣውን የቅማንት ህዝብ እርምጃ ማሰብ ይቻላል ቅማንት አስተዳደር ባይኖረው ዝም ብሎ እንኳን እየታገለን ቢብሉትም ያን ሁሉ ችሎት የነበረው ግን ሲሰረዙት በህልና ሲመጡ ግን ሆብሎ ተነስቶት መብቱን አስከብሯል እንደ ህዝብ እንዲቆጠር አድርጓል የሰረዙትን ማለት ነው ስለዚህ መታገል ያስፈልጋል ትግሉን አጠናክሮ መቀጠል ትግሉን የትግሉን አሁን ባለው ሁኔታ እሱ ነው ትግሉ ላይ ፎከስ ማድረግ የቅማንት የሆኑ ተቋማትን ማጠናከር በጣም የተለያዩ እንትኖች ተቋማት አሉን የልማት ተቋማት አሉን የፖለቲካ ተቋማት አሉን የሚዲያ ተቋማት አለሁን እነዚህን የበለጠ ማጠናከር ያስፈልጋል እርስ በርሳችን መደማመጥ መግባባት ያስፈልጋል ማለት ነው በዚህ በአዲሱ ዓመት እሱን አጠናክረን በመቀጠል የራሳችን ክልል እንዲመሰረት አድርገን ራሳችን በራሳችን እያስተዳድን ከሌሎች ህዝቦች ጋር ደግሞ በጋራ በሰላም በመከባበር የምንኖርበትን እድል መፍጠር ይኖርብናል የሚል መልእክት ማስተላለፍ ፈልጋለሁ የዛሬው ዝግጅታችን በዚህ ፈጽመናል በሌላ ጊዜ በሌላ ዝግጅት እስከምንገናኝ ደናቆይ